የኑሮ ውድነቱ በፈጠረው ጫና ለከፍተኛ ችግር ከተዳረጉ የከተማችን ነዋሪዎች መካከል አንዷ በሆነችው ወይዘሮ መቤት ቤት ተገኝተን እሷና ታዳጊ ልጇ ስላሉበት ወቅታዊ ችግር አሳዛኝ ታሪክ አቅርበንላችሁ ነበር። በለሚኩራ ክፍለ ከተማ የወረዳ አራት አስተዳደር ወይዘሮ መቤትን እንኳን አደረሰሽ ሊሏት በቤቷ ተገኝተዋል። አብረን እንከታተል። ባለኝ ገንዘብ ታከምኩ፣ አሳከሙኝ፣ ህይወቴን መለሱኝ። ባልቋቋም ወደ ስራዬ ባልመለስ ጭንቅላቴን ያዞረኛል። ምን ሆናለሁ ምን አደርጋለሁ ብዬ ነው ዝም ብዬ ቁጭ ያልኩት። ተመልካቾቻችን እንኳን ለብርሃነ መስቀሉ በሰላም አደረሳችሁ። አሁን የምንገኘው ወይዘሮ መቤት ተሰማ ቤት ነው። ወይዘሮ መቤትን ከአንድ ወር በፊት መተን ስንጎበኛቸው በኑሮ ውድነት በፈጠረባቸው ጫና ምክንያት፣ በጭንቀት ምክንያት መደበኛ ስራቸውን መስራት አቅቷቸው አልጋ ላይ ውለው ልጃቸው ቅድስትንም ከትምህርት ቤት አስወጥተው በከፍተኛ ችግር ላይ እንደነበሩ ነበረ እየሰራ ነው። ዛሬ ደግሞ እሳቸውን በለሚ ኩራ ክፍለ ከተማ ወረዳ አራት አስተዳደር ሊጎበኛቸው መጥቷል። ለበዓል እሳቸው ቤት እንገኛለን። አሁን በለሚ ኩራ ክፍለ ከተማ ወረዳ አራት አስተዳደር ዋና ስራ አስፈጻሚ የሆኑት አቶ ልዑል ወይዘሮ እመቤትን ሊጎበኙ መጥተዋል። የእኛን ዘገባ እንዴት ተመለከቱት፣ ከዛስ በኋላ ምን አደረጉላቸው የሚለውን ነገር እሳቸው ይነግሩናል። ዛሬ እዚህ የተገኘ ነው ከዚህ ፊት እንዳላችሁት በባላገሩ ቴሌቪዥን ላይ ተመልከተናቸው ነበር። እዚህ የመጣ ነው ወይዘሮ እመቤትን እንዳየ ከዚህ ፊት እናንተም እንደሰራችሁት እኛ እንደ ወረዳችን በዓል በመጣ ቁጥር አቅመ ደካሞችን እንደግፋለን። በዓል በመጣ ቁጥር ሳይሆን አቅመ ደካሞችን እየለየን እያስተቸን እየደገፍን እንሄዳለን። እንዳጋጣሚ ሆኖ ወይዘሮ እመቤትን አላገኘንም ነበር። በዚህ አጋጣሚ ባላገሩ ቴሌቪዥንን ላመሰግን ፈልጋለሁ። ባላገሩ ቴሌቪዥን በሰራው ዘገባ ላይ እኛም እሱ ከተመለከትን በኋላ ቤታቸው መተን ጎበኘናቸው። ከዚህ ፊት ጠንካራ ሰራተኛ ነበሩ፣ ስራ ላይ ነበሩ። አሁን ግን በአንዳንድ ምክንያቶች ወደ ቤት ተመልሰው ከቤትም እየወጡ አይደለም። እሱም ምክንያት በማድረግ እንደ ወረዳ አራት አስተዳደር ተነጋግረንበት፣ መላው አመራሩ ተነጋግሮበት ወይዘሮ መቤትን በዘላቂነት ለመደገፍ ወስነናል። እሱ ብቻ ሳይሆን ልጃቸው ህፃን ቅድስትንም ትምህርት ቤት አልጀመረችም ነበር፣ ወደ ትምህርት ቤትም አልሄደችም ነበር። እድሜዋ ግን ለትምህርት ቤት ደርሶ ነበር። እሱንም በምክንያት በማድረግ የትምህርት ወጪዋን ሙሉን በመሸፈን እንደዚሁም ደግሞ ዩኒፎርም፣ አንዳንድ ነገሮችን በመሸፈን ወደ ትምህርት ቤት አስመዝግበን ትምህርት ቤት ሲጀመር ጥቅምት አንድ ነው ትምህርት ቤት የሚጀመረው፣ ትምህርት ቤት የመጀመር እኛም አመቻችተን እየተዘጋጀን ይሆናል። ዛሬ ግን እዚህ የመጣ ነው የበዓል አንዳንድ እንኳን አደረሳችሁ ልንላቸው በግና አንዳንድ ነገሮችን ይዘን የመጣ ነው። ይሄ ደግሞ ባህላችን ስለሆነ እንኳን አደረሳችሁ ብለን በዓሉን አብሮ ለማሳለፍ ነው የመጣ ነው። ዛሬ ወይዘሮ እመቤት ቤት እንገኛለን። የመጣ ነው መጀመሪያ በባላገሩ ቴሌቪዥን ወይዘሮ እመቤት በኑሮ ውድነትና ከስራ ገበታቸው በህመም ምክንያት ቤታቸው እንደተቀመጡ ከሰማን ሰዓት ጀምሮ እሳቸውን ለማግኘት ሞክረን ቤታቸው ድረስም በመምጣት ለእሳቸው ቀጣይ ዘላቂ የሆነ እንዳስተዳደር እንደ ፓርቲም መፍትሄ ለመስጠትና ህፃን ልጃቸው ቅድስትም ትምህርት ባለመማሯ የእሷን ትምህርት ሁኔታም ለቀጣይ አስተዳደሩ ኃላፊነት ወስዶ እሷን ለማስተማርና ወይዘሮ እመቤትንም ባለን አቅም በተቀመጥንበት ቦታ ልክ ግዴታችንም ነው እሳቸውን ለዘለቄታ መፍትሄ ለመስጠት። የኑሮ ውድነት ሁኔታውም እንደ ሀገር ያለው ይታወቃል። እኛም ደግሞ እንደ ወረዳችን እሳቸውን ለመርዳት ዛሬ ደግሞ የተገኘ ነው። የመስቀል በዓል ነው። የመስቀል በዓልን ምክንያት በማድረግ እንኳን አደረሳችሁ ለማለት ወይዘሮ እመቤትንም ልጃቸውንም እንኳን አደረሳችሁ ለማለት አብረናቸው ለመዋል የመጣ ነው። በዚሁ አጋጣሚ ባላገሩ ቲቪን እንደዚህ አይነት ችግርተኞችን ቤት የተቀመጡ ሴቶች፣ እናቶች፣ ህጻናትን ወደ ውጭ አውጥቶ እየሰራ ያለው ስራ የተሻለ ነው፣ መበረታታት አለበት፣ መቀጠል አለበት። እኛም ደግሞ ሳናያቸው ባላገሩ ቲቪ እሳቸውን ስላሳየን ከፍ ያለ ምስጋናና አክብሮት አለኝ ለባላገሩ ቲቪ። ተመልካቾቻችን ከዚህ በፊት በነበረን ዘገባ ላይ ህፃን ቅድስት ትምህርት በማቋረጧ ምክንያት ስታለቅስ ነበረ። መማር እንደምትፈልግ መረዳት እንደምትፈልግም ስትናገር ነበረ። መማር እፈልጋለሁ፣ መረዳትም እፈልግ።
ዛሬ ላይ ደግሞ ወረዳ አስተዳደሩ የምትፈልገውን ድጋፍ አድርጎላታል። ወደ ትምህርት ገበታዋ እንድትመለስ ዩኒፎርም፣ የትምህርት መሳሪያዎቿ፣ ሁሉም ነገር እንዲሟላላት አድርጓል። ህፃን ቅድስት የምትፈልገውን አግኝታለች። ምን ተሰማት እስቲ? እንኳን ለመስቀል በዓል እንኳን አደረሳችሁ። ስሜ ቅድስት አዳነ ነው። ትምህርት በመጀመሪያ በጣም ደስ ብሎኛል። አመሰግናቸዋለሁ። ተምረሽ ስለእናትሽ ምን ምን ማድረግ ትፈልጊያለሽ? ለእናትሽ ያለሽን ፍቅርም ንገሪያት። በዛው ወዳታለሁ፣ የምፈልገውን ማድረግላታለሁ። ወይዘሮ መቤት ከዚህ በፊትም ከምንም በላይ ልጄን የሚያስተምርልኝ ነው የምፈልገው ብለው ነው አልቅሰው ሲለምኑ የነበሩት። ዛሬ ደግሞ ጥያቄያቸው በወረዳ አስተዳደሩ ተመልሶላቸዋል። ለመስቀል በዓልም ቤታቸው ተገኝተናል። ምን ተሰማቸው እስቲ ወይዘሮ መቤት? እኔ የተሰማኝ ብዙ ነገር አለ። ቀሎኛል። አሁን ጠያቂ ማግኘቴ ራሱ እግዚአብሔር የተመሰገነ ይሁን። ክብር ለእናንተ፣ ምስጋና ለፈጣሪ ይሁን። ምንም ማለት ቃላት ያጥረኛል። ምንም ማድረግ ምንም መናገር አልችልም። እኔ እግዚአብሔር ይስጥልን፣ አመት አመት ያድርስልን። እውነት ክፉ አይንካችሁ፣ ውለዱ፣ ክበሩ። እኔ ምንም ማለት አልችልም፣ ቃላት ያጥረኛል። የእመቤት ጎረቤት ነኝ። የእሷ መረዳት በጣም ደስ ብሎኛል ከሚገባው በላይ እና ምንም አይነት ረዳት የላትም ነበር ከወደቀች ወዲህ። አሁን ግን እነሱ መጥተው በበዓል አብረዋት ውለው ልጅቷንም ትምህርት ቤት እንደሚያስገቧት ብዙ ግብአቶችንም እንደሚያደርጉላት ቃል በገቡልን መሰረት ባየነው ነገር በጣም ደስተኛ ሆነናል። እናም እንደሚያደርጉት ተስፋ አለን። እኔ ዛሬ ማመስገን የምፈልገው ባላገሩ ቴሌቪዥንን ይህን ስራ እኛ ያልደረስንበትን ስራ በመስራቱ ማመስገን ፈልጋለሁ። እሱ ብቻ አይደለም፣ አስተዳደሩም ደግሞ እግር በእግር ተከታትሎ ይህን ነገር ከዚህ በፊትም ጉብኝት ተደርጓል፣ እኛም ጉብኝታ ናቸዋል። በአጠቃላይ ለተደረገው ነገር ምስጋና በጣም ከፍ ያለ ነው። እኛም እንደዚህ አካባቢ እንደ አመራርነቴ በቀጣይ የምንችለው ሁሉ ለማድረግ ማህበረሰቡን እያስተባበርን ማለት ነው። ዛሬም የምናደርጋቸው አሉ፣ እያስተሳሰር የምንደግፍበት ሁኔታዎች ጀማምረናል። ደሳቸው የምንችለውን ሁሉ ለማድረግ እንግዲህ ከጎናቸው እንቆማለን የሚል ሀሳብ ለመስጠት ነው። በአጠቃላይ ግን በተደረገው ነገር ከፍ ያለ ምስጋና ነው ያለኝ። እግረ መንገዱንም እንኳን ለብርሃነ መስቀሉ ባደረሳችሁ ለማለት ወዳል። በዓል ነው፣ ለበዓል ብቻ አይደለም። ዛሬ በዓል ነው፣ ለበዓል ነው የመጣ ነው። ለወደፊት ግን አቅደን እኛ በዘላቂነት የሚረዱትን አቅደን ወደ ተግባር እንገባለን። እሱንም ደግሞ በራሴና በወረዳ አራት ስም ቃል እገባለሁ በዘላቂነት ለመደገፍ። በመጨረሻው ማስተላልፈው ለመላው የክርስትና እምነት ተከታይ እንኳን ለብርሃነ መስቀሉ በሰላም አደረሳችሁ ላለው አመሰግናለሁ። ተመልካቾቻችን፣ እንግዲህ የመስቀል በዓልን ወይዘሮ እመቤት ቤት ነው እያሳለፍን ያለ ነው። ለመላው የክርስትና እምነት ተከታዮች በሙሉ መልካም የመስቀል በዓል ይሁንላችሁ።